በተለያየ ስፍራ ሆናችሁ ዝግጅቶቻችን ለምትከታተሉ ሁሉ አሁንም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ወደ ሌላው መሰናዷችን እናልፋለን። ሌላው መሰናዷችን የሚሆነው በቤንችማጂ እና አካባቢው የተፈጠረውን ግጭት ተንተርሼ ወደ ስፍራው ካቀኑ ኢትዮጵያውያን መካከል በተለይ ከሰሜን አሜሪካ ወደዛ አካባቢ ካቀኑ ኢትዮጵያውያን መካከል አቶ ጎዲ ባይከዳኝ መስመር ላይ አሉ። አቶ ጎዲ የኢትዮጵያ ፓርላማ ውስጥ የገጠር ልማት ኮሚቴ ምክትል ሰብሳቢ ሆነው አገልግለዋል። እንዲሁም በዛው በፓርላማ ቆይታቸው የኢትዮጵያ ኢትዮ ኤዥያ ዴስክ ሰብሳቢም ሆነው አገልግለዋል። በኢትዮጵያ ፖለቲካ ውስጥ ተሳትፎ ያላቸው ረጅም ጊዜ የኢትዮጵያን ፖለቲካ የሚያውቁ ናቸው። እንግዲህ ብዙዎቻችን እናቃቸዋለን። ከእሳቸው ጋር ቆይታ አደርጋለሁ። በቅድሚያ አቶ ጎዲ ከልብ አመሰግናለሁ። እግዜር ይስጥልኝ። በጣም አመሰግናለሁ። በሰላም አደረሰ በመለሰም እግዚአብሔር እንደማመሰግነው። ምናልባት ኢትዮጵያ ከረጅም ጊዜ በኋላ የተጓዙ ይመስለኛል እና ጉዞ ምን ይመስል ነበር? ከሱን ጀምር። ጉዞ በጉጉት ስጠብቀው የነበረ ሁኔታ ነው የተፈጠረው እና እናት አባትን ከማየት ያልተናነሰ አገሩን ህዝቡን ማየት በጣም ፍላጎት ነበረኝ። ስንደርስም የተደረገው አቀባበል ከመንግስት በኩልም የነበረው ጥሩ አቀባበል ነበር። አሁን ያለውን መዋቅርና መንግስትን የሚመራውን ዶክተር አብይንም ቢሆን እጅግ አድርጌ አመሰግናለሁ። በጣም ጥሩ። አቶ ጎዲ እንግዲህ የተጓዙት በኢትዮጵያ ውስጥ ያለውን ለውጥ ተከትለው ነው። ከዛ በፊት በነበሩት ጊዜያት እንግዲህ በኢትዮጵያ ውስጥ ምን ይከሰት እንደነበረ እንደምናስታውሰው ነው። ብዙዎች ከሀገራቸው እንዲርቁ ሀገራቸው እንዳይገቡ የተደረገበት ሁኔታ ነበር። ያንን ተሻግረን ዛሬ ወደ ሀገራችን ገብተን የፈለግነው የምናራምድበት ሁኔታ እየተከሰተ ነው ያለው። እንደው በጉዞ ወደ ደቡብ ክልል ተጉዘው ነበረ፣ ብዙ ነገሮችን ስለተመለከቱ እንደው ትኩረት አድርጌ ደቡብ አካባቢ ያለውን ነገር ላነሳ ነው የወደድኩትና እንደው አጠቃላይ ደቡብን እንደዚህ ብለን እንግለጸው ቢባል እንዴት ይገለጻል በእርሶ እይታ? ሌሎች ጥያቄዎችን ከመጠየቅ በፊት ደቡብን እንየው ብዬ ነው። ይሄ ደሄደክ የሚባለው ድርጅት ሲቋቋም እንደነበርኩና አሁንም እንዳየው ከሆነ የዛሬ 20 ዓመት በፊት ከነበረው የአንድነት ስሜት በጣም አንሶ ነው ያየሁት። ህዝብ በየቦታው የራሱን ወረዳ እየከለለ ወገን ከወገን ጋር የሚጣላበት ልዩነቱ ሰፍቶ የምናገኝበት ጠባብ ብሔርተኝነት የገነነበት ሆኖ ነው ያየሁት። ስለዚህ ደቡብ ከነበረው አገራዊ አንድነት ይልቅ የወገንና የብሔርተኝነት ሁኔታዎች ሰፍቶ ነው ያየሁት እና ይሄንን እንደ አጠቃላይ መውሰድ እንችላለን። በምሳሌ ልንደግፍ የምንችለውም ነው። በጉራጌ አካባቢ ስናየው እኔ በደረስኩበት በሁለተኛ ነው ሶስተኛ ቀን አካባቢ ማረቆ እና መስቃን የሚባል ሁለት ወረዳዎች ተጋጭቶ ብዙ ሰዎች በመጥረቢያ ሁሉ ተቆርጦ የሞቱበት ሁኔታ አለ። በቴፒ እና በሸካ መሀልም 5 ሰዎች የሞቱበት ኮሚቴዎችን በቀጥታ መጥቶ ገና መንግስት ተቀብሎ ከመንግስት ጥበቃ ውስጥ ያለን መጥቶ እያነጋገረው እኛን ለማነጋገር የሞከሩበት ሁኔታዎች ነበሩ። እንደ አጠቃላይ ሳይ የህዝቡ አንድነት ላልቶ ነው ያየሁት። ከወጣሁበት በፊት የነበረውና ኋላውን ሳየው የህዝቡ አንድነት ላልቶ ያየሁበት ጊዜ ነው ያለው። እንደ አጠቃላይ ካየ ነው እንደው ምንድን ነው ምክንያቱ የህዝቡ አንድነት ሊላላበት የቻለው? የእርሱን ግምጋሜ እንዲነግሩ ነው። እንግዲህ ብዙዎቹን የክልሉን ብሔረሰቦች ያውቋቸዋል፣ ከተሞቹን ያውቋቸዋል፣ አወቃቀራቸውን ያውቃሉ፣ የፖለቲካ ምህዳሩ ምን ይመስል እንደነበረ ያውቃሉና እንደው ምንድን ነው ምክንያቱ? መቼም ቀድሞም የነበረው አንድነት በቃላት የተዋበ እንጂ በተግባር አልነበረም የሚሉም ሰዎች ስላሉ የእርሶ ግምጋሜ ይበልጥ የተሻለ ይሆናል ብዬ ስለማስብ ነው። ምክንያቱ አንደኛው በሀገሪቷ ውስጥ የነበረው አጠቃላይ የስርዓቱም ቁንጮዎችም ሲያካሂዱ የነበረው የአድሎ ስሜት ነው እና ህዝብ በፍትሃዊነት ሁሉንም ጥቅም አግባብ ባለው ሁኔታ ያገኘ አይደለም። ሁሉም ጥቅሞች በዘር መስመር፣ በጉርብትና መስመር፣ በብሔር ተኮር ጥቅም ውስጥ የመንግስት ጥቅም ሲሰጥ የቆየ ስለሆነ ያም ደግሞ እያደገ መጥቶ እጅግ ጎልቶ የሚታይበት አጠቃላይ ህዝቡ አለው በዘር መስመር መሆኑን በደንብ የተረዳበት ሁኔታ ላይ ነው ደረሰነ። ያው ነው ስርዓቱንም አሁን አደጋ ላይ የጣለው። ስለዚህ የስርዓቱ አጠቃላይ መሰረቱ ዘር ላይ ስለሆነ አጠቃላይ የመንግስትን ጥቅም እንደ መቀጠር ያለው ሹመት የማግኘት ሌሎችም የንግድ ፈቃድ የማግኘት አብዛኛው ነገር በዘር ላይ የተመሰረተ ስለሆነ ያ ደግሞ በዘር ላይ ያለ ፍትሃዊነት የጠበቀ አይደለም አለ ያለበት ስለሆነ ያ እየገነነ መጥተው
እያንዳንዱ ውስጥ ኢትዮጵያ ውስጥ መንቀሳቀስ የሚችሉ ሰዎች በዘር በመደራጀት ያንን ጥቅም ማግኘት የሚችሉ አድርጎ ማየትና በዛ ራሱን ማዘጋጀት የበቃበት ላይ ነው ያለ ነው። ስለዚህ እኔ የአጠቃላይ የስርዓቱ ችግር ነው ይሄንን ያመጣው። የአንድ ወገን ወይም የክልል አጥፍቶ ነው ወይም የክልል አመራር ነው አይደለም፣ ይሄም አይደለም፣ አጠቃላይ የስርዓቱ ውጤት ነው ብዬ ነው የምወስደው። በጣም ጥሩ። አቶ ጎድ፣ እንግዲህ በደቡብ ክልል ላይ የተለያዩ አካባቢዎች ቀደም ብለው ያነሱትም አለ ጉራጌ አካባቢ ግጭቶች ተከስተው ዜጎች ላይ ጉዳት ደርሷል። በቤንች ማጂ አካባቢ እንደዚሁ ጉዳት ደርሷል። እንዲህ አይነት ችግሮች በጣም ጎልተው እየተሰሙ ነው ያሉት። ምናልባትም በደቡብ ክልል ውስጥ አስተዳደር የሌለባቸው ከተሞች ሁሉ እንዳሉ እየሰማን ነው። እና ምንድን ነው እሶ ወደ ተጓዙበት አካባቢ ይሂዱና ያዩትን ልምድ ያካፍሉኝ። ምንድን ነው እዛ አካባቢ ያለው ነገር? በአጠቃላይ ህዝብን ያነጋገርናቸው ከተሞች አሉ፣ አዲስ አበባ፣ ከዛ ጅማ፣ ከዛ ቦንጋ፣ ሚዛን ተፈሪ፣ እነኚህ ላይ ተጉዘናል። ህዝብም ቢሆን ማወያየት ችለናል። ዋና እዛ አካባቢ ያለው ችግር እንደ አጠቃላይ ችግር አድርጌ ነው የምወስደው። እዛ አካባቢ ችግር ብቻ አይደለም፣ በመንግስት መዋቅር ህዝብ እምነት የለውም። ስለዚህ የመንግስትን አስተዳደር፣ የመንግስት ፖሊሶችን፣ የመንግስት መዋቅር ላይ የሚሰሩ ሰዎችን ማክበር፣ የሚሰጡትን ምክር መቀበል ኦልሞስት ቀርቷል ማለት ይቻላል። መንግስት መዋቅር ላይ ያሉ የዞን አስተዳዳሪዎች፣ የወረዳ አስተዳዳሪዎች እንደዚህ አይነት አመፃዎች በሚደረግበት ቦታ ላይ ደርሰው ለማስተባበር ቢሞክሩ እንደውም አመፁ እየተቀጣጠለ የሚሄድበት ሁኔታ ነው ያየሁት። እና አጠቃላይ የመንግስት መዋቅር ላይ ያለው እምነት ችግር ነው ብዬ ነው እኔ የምወስደው። አንድ ነሞ ጥሩ ነገር ያየው ነገር አለ። ይሄ በመንግስት መዋቅር ላይ ያለው የእምነት ችግር እንደተጠበቀ ሆኖ ህዝቡ ግን በሄድኩባቸው ቦታዎች ባደረግናቸው ውይይቶች የህዝቡን አንድነት የሚጠብቁ መደምደሚያዎች ላይ ደርሰናል። በእንችና በከፋ መሀል ቀድሞንም ቢሆን ግጭት ኖሮ አያውቅም፣ ግን አሁንም በተሻለ ሁኔታ አንድ ሆኖ አንድ ድርጅትን ለመዋቅር ሁሉ የበቁበት ሁኔታ ነው ያለው። በማጂ አካባቢ ያለው ችግሮች አሉ። ማጂ በመሰረቱ ከሚዛን ተፈሬው እንኳን ከ220 ኪሎ ሜትር በላይ ነው የማጂ ርዕሰ ከተማ ለመድረስ የሚወስደው ጊዜ እና በጣም ሩቅ ነው። ያም ሆኖ ግን ህዝቡ አሁንም ቢሆን አንድነቱን በዙሪያ በአጎራባች ያሉ እንደ መኒት ያሉ ህዝቦች ጋር አንድነቱ በውይይት ስናደርግ ጥሩ መደምደሚያ ላይ ነው የተደረሰው እና አንድ ሆኖ አንድ መዋቅር ውስጥ መካተት እንደሚችሉ በእምነት ቃል የሰጡበት ሁኔታዎች አሉ። የህዝቡን አንድነት ለማምጣት በጣም ያስቸግራል የሚል በዛ አካባቢ መደምደሚያ የለኝም። በዛ አካባቢ ያለው ችግር አሁን ያለው የደህደን እና የመንግስት መዋቅር ችግሩን ለማስተካከል አቅምም ብቃትም ከህዝብም እምነት የለውም የሚል ነው ያለ። በህዝብ በመጠቀም በአዲስ ፊት በመጠቀም ግን የአካባቢን አንድነት ለመጠበቅ በጣም ሰፊ እድሎች እንዳሉ ነው ያየሁት። እኔ በወያያቸው ችግሮች በነበሩበት ወጣቶች የመንግስት መስሪያ ቤቶችን የዘጉበት እውነታ ነበር፣ ግን መጥቼ ሳወያያቸው ያንን ነገር በስርዓት ማድረግ እንደሚችሉ ለሀገር ሽማግሌዎችም ቃል ሰጥተው ዳግምም በነበርኩበት 46 ቀን ውስጥ እንግዲህ ዳግም መጥቶ ረብሻ ያልፈጠሩበት ሁኔታ ፈጥረናል። ያ ሰፊ አካባቢ የሚሸፍን ነው። ስለዚህ በቦንጋ አካባቢም እንደዚህ ውይይት አድርገን ዳግም ወጣቱ ወደ ረብሻ አልገባም። ስለዚህ መዋየት ይቻላል በአዲስ ፊትና በሚታመን አካሄድ። ግን ደሄደን ለረዥም ዓመታት በዛ አካባቢ ጥናት እያለ እየዋሸ ስለነበር በዛ አካባቢ እምነት አግኝተው በተለይ የተፒንም ቢሆን ያስተካክላል የሚል አንዳችም እምነት የለኝም። ግጭቶችን ሊፈጥሩ የሚችሉ ሀሳቦችም ተነስተው እንደነበር አስታውሳለሁ፣ እዛው በነበሩበት ሰዓት ስለነበረ። በተለይ ከቡና መገኛ ጋር በተገናኘ በጅማና በከፋ መካከል አለመስማማት፣ አለመግባባት ሊፈጥር የሚችል ነገር መከሰቱን እናስታውሳለን። ምናልባትም በቦታው ስለነበሩ በወቅቱ ከዛም አካባቢ መረጃዎችን ለማግኘት ይችላል ትያለው። ምንድን ነው የነበረው ነገር? እንዴትስ ተፈታ? እንዴትስ ነው ያለው አሁን በአሁኑ ሁኔታ? በቦንጋ አካባቢ የነበረው ከፋ የቡና መገኛ የሚል ያው በተለያየ ድሮ በሆላንዶች መጀመሪያ የተጻፈው ሆኖ ሌሎችም ሰዎች የጻፉት ማንካ የሚባል ቦታ ላይ እናት ቡና እድሜው ረዥም ዓመት ያስቆጠረ ቡና እንደተገኘ ያ በስዕልም በምንም ተደግፎ አለ፣ በትምህርትም ተደግፎ የሚኖር ነው። ይሄ የኢትዮጵያ አየር መንገድ የዓለም አቀፍ የቡና ቀን ኢትዮጵያ ውስጥ ለማክበር በወሰነ ጊዜ የቡና መገኛ ይጎበኛል የሚለው ኮለምን ውስጥ ከፋ ቦንጋ የሚይዝ የነበረውን የቡና መገኛ ይጎበኛል የሚለውን ጅማ ብሎ የቡናና ሻይ ባለስልጣን መስሪያ ቤት ውስጥ ያለው አንድ አይቲ ሰው ነው የቀየረው ይባላል። እሱ በመቀየሩ የተፈጠረ ችግር ነው። በችግሩም ዙሪያ ደግሞ ህዝቡ በእውነት በተረጋጋ ሁኔታ ነው ተቃውሞን ያቀረበው። አንዳችም ነገር አልነኩም።
ህዝቡም በሰፊው ከወደ በመቶ ሺዎች የሚቆጠር አደባባይ ስታዲየም የሞላውን ህዝቡን ለማነጋገር እድል አግኝቻለሁ። አንዳችንም ነገር ሳያጎሉ ነው ተቃውሞውን ያደረጉት። ጅማ አካባቢም እድል አግኝቼ አወያይቼ ነበር። ጅማ አካባቢም ያሉ ሰዎች ይህን ያህል ተቃውሞ የላቸው። የቡና ከፋም ሆነ ቦንጋም ሆነ ጅማ የቡና መሸጡን ምን የሚከለክል ስላልሆነ ታሪክ ለመቀየር ብዙም ሰዎች ለግጭት የሚያበቃ ሆኖ አላገኘሁትም። አሁንም ቢሆን በዛው ይሄዳል የሚል እምነት ነው ያለን። ችግር አልተፈጠረም። ትልቁ እዛ ያየሁት ምንድን ነው፣ በዛ ምክንያት ግን አንዳንድ ነገሮች ያልተፈቱ ችግሮች ተነስተዋል። ብሔራዊ የቡና ሙዚየም ቦንጋ ከተማ ላይ 11 ዓመት ሆኗል ከተገነባ። እኔ ኢትዮጵያ ውስጥ ያለ ነው የተመረቀው። እስካሁንም ቢሆን የባለቤትነት ጥያቄ ተነስተው ችግሩ ተፈቶ ስራ አልጀመረም። ምንድን ነው የሚሌኒየም ጽህፈት ቤት ነው ያስገነባውና እኛ አንወስድም የሚል ነው። ብሔራዊ ማለት ባህልና ቱሪዝም ሚኒስቴር የሚለው እዛ ያሉ ዞኑ ደግሞ ያስገነባው ፌዴራል መንግስት ስለሆነ የክልልን ጉዳይ አይደለም የሚል ጥያቄ ነው የሚያነሳው። በዛ መሀል አለመግባባት አለ። የኢትዮጵያ መንግስት የፖሊሲም የአሰራርም ችግር ያለበት ነው የሚመስለው። ግልጽ ነው ፌዴራል መንግስት ነው ያስገነባው። ያስመረቀውም ደግሞ ፕሬዚዳንቱና ጠቅላይ ሚኒስትሩ ናቸው። ስለዚህ ይህንን አሁን እንደገና የክልል ጉዳይ ነው ብለው ማሸሽ እኔ ተገቢ ያልሆነ እንትን ነው ብዬ ነው የምወስደው። እና ይህንን የአሰራር ክፍተት አላቸው። ይሄ አሁንም ቢሆን ህዝብን በቀጣይ አመት ላይ ሊያስወጣ የሚችል ይመስለኛል። ኮሚቴ አዋቅረው የሚፈልጉትን እስኪያገኘው ድረስ በዛ ኮሚቴ እየታገዙ በአመፅም ይሁን በጥያቄ እንደሚሄዱ ኮሚቴ አዋቅረው ነው አመፁ ወደ ሰላም የተመለሰው። ያ እንደገና ተቀስቅሶ ሌላ ችግር ሊፈጥር የሚችልበት ሁኔታ ይኖራል ብዬ አስባለሁ። እንደዚህ አይነት ሁኔታዎች ኢትዮጵያ ውስጥ ተንጠልጥሎ የሚቀሩ የልማት የውሳኔ ጉዳዮች በርካታዎች ናቸው። ሀገሪቷንም እሳት ላይ የጣደው ያ ነው። በአንድ በኩል መልካም ነገር የሚመስል በሌላ በኩል ደግሞ ለአፈጻጸም ትኩረት የሚሰጥ ግልጽ የሆነ አሰራር መመሪያ የሌላቸው ግልጽም ሆነ ደግሞ የአንድ ባለስልጣን ፍላጎት ካልሆነ የማይፈጸሙ በርካታ ነገሮች ህዝብን ከህዝብ ጋር የሚያጋጩ እየሆኑ እየበረከቱ የመጡ ቴፒም የዚህ አንዱ መገለጫ ነው። ቴፒ ለረጅም ጊዜ ጥያቄያቸው ግልጽ ነው። ያንን ግልጽ ህዝቡ የጠየቀውን ከመመለስ በወታደር ማስጠበቅ ነው እና በፌዴራል ወታደሮች በክልል ልዩ ኃይሎች ማስጠበቅ ነው አማራጭ ተደርጎ የተወሰደው እና እንደዚህ ሁኔታዎች አሁንም ካልተፈቱ ለሌላ ዙር ዓመት እድል የሚሰጡ እንደሆኑ ነው ያየሁት እና የመንግስት መዋቅርም አሁንም የምንወያየውን የሚሰማ ከሆነ በእንደዚህ አይነት በሀገሪቷ ላይ በርካታ እንደተንጠላጠሉ ጉዳዮች ላይ ትኩረት ሰጥቶ ቢፈታ የተሻለ ሀገራዊ ሰላምን በጥቂቱም ቢሆን አስተዋጽኦ ያደርጋል የሚል እምነት ነው ያለኝ። በጣም አመሰግናለሁ አቶ ጎዲ። እንግዲህ ሌላ የሚነሱ ጥያቄዎች አሉ። በተለይ በአሁኑ ሰዓት በደቡብ ክልል ክልል እንሁን የሚሉ ዞኖች እየበረከቱን የመጡት እስካሁን ይህንን ቃለ ምልልስ እስከምናደርግበት ጊዜ ድረስ ባለን መረጃ መሰረት 7 ዞኖች ጥያቄ አቅርበዋል። የሲዳማ ዞን ወደ ፌዴሬሽን ምክር ቤት መድረሱንም እናውቃለን። የወላይታ ጥያቄ አቅርበዋል። የጉራጌ ዞን ጥያቄ አቅርበዋል። ከፋ ጥያቄ አቅርበዋል። ከምባታ ጥያቄ አቅርበዋል። እንግዲህ ሌሎችም ጥያቄ እያቀረቡ እንደሆነ እንቅስቃሴዎች እንዳሉና በየምክር ቤቶች በተለይ በዞን ምክር ቤቶች እየተደረጉ ያሉ ውሳኔዎች አሉና ይሄ የክልል ጥያቄ ምናልባት በሀገሪቷ ውስጥ በርካታ ነገሮችን ሊያስከስት ይችላል የሚል ውይይቶችም እየፈጠረ ነው። ከአንድነት ይልቅ መለያየትን፣ በጋራ አብሮ ከማሰብ ይልቅ መለያየትን፣ በተለይም ደግሞ በአስተዳደር ላይ ችግር ሊፈጥሩ ይችላሉ። ህብረተሰቡ የኔ ነው ያንተ ነው ከዚህ ውጣ እዚህ ግባ የሚሉ ነገሮች ሊበረክቱ ይችላሉ፣ ለግጭት መንስኤ ሊሆኑ ይችላሉ። እንደዚሁም ደግሞ በተለይ ደግሞ አስተዳደርን በሚመለከት ችግር ሊሆኑ ይችላሉ የሚሉ ሀሳቦች እየተነሱ ነው ያሉትና የክልል ጥያቄዎችን እንዴት ገመገሙ? በቦታው ስለነበሩ ጥያቄዎቹ ሲነሱ እንዴት አዩቸው? ጥያቄዎቹ አንተ እንዳስቀመጥከው ሀገራዊ ህዝብን በሚጠቅም ደረጃ መዋል እንዳለበት ነው ያ ማንም ሊገነዘብ የሚችለው። ያ ኢትዮጵያ ውስጥ አሁን ባለው ሁኔታ ከሄደ ግን ሰፊ እንደ ምክንያት ያልሆነ በርካታ ክልሎች ኢትዮጵያ ውስጥ ወደሚፈጠሩበት ሂደት ነው የሚወስደን። ሌላኛው በዘር ላይ ተመስርቶ የሚቋቋሙ ክልሎች ለኢትዮጵያ አንድነት በጣም ጸር ናቸው። እስካሁንም ያየነው ይህንን ነው። አንዱ ክልል ወደ ሌላው የአንዱ አካባቢ የተማረው ወደ ሌላው እንዳይሄድ በቋንቋም በባህልም እንዳንግባባ ሁኔታዎች እየሆኑ ነው ያለው። በተጨባጭ ያየን ነው።
ኦሮሚያ ሰበታ የተማረ ልጅ አዲስ አበባ ውስጥ ሰርቶ ለመኖር ኦሮምኛ ብቻ የሚናገርበት ቦንጋ የተማረ ቦንጋ ትምህርት የጨረሰ ሰው ሚዛን ተፈሪ ደርሶ መቀጠር የማይችልበት የስራ ቋንቋውም ማንነቱም ሌላ የሚሆንበት ሁኔታችን እጅግ በአሳዛኝ በሁኔታ ያየን ነው። ያ ዘር መሰረት አድርጎ የተፈጠረ ክልል ነው። በኢትዮጵያ የዜግነት አንድነት ስሜት ላይ ሰፊ ተጽዕኖ ነው ያለው እና በቀላሉ ኢትዮጵያውያኖች አሁን በዚህን ሰዓት ኢትዮጵያውያን ከሆን ማሰብ የሚገባን እንደዚህ አይነት ችግሮች ኢትዮጵያ ውስጥ እየተበራከቱ ሁኔታው ደረጃውም እያደገ እየመጣ እንዳለና ሊያሳስበን የሚገባ ጉዳይ ነው። ኢትዮጵያ ውስጥ አሁንም ቢሆን ለውጥን እንመራለን ለሚሉ ሰዎች የከፍተኛ ችግር የሚሆነው ይህ ነው፣ የክልል ጥያቄ ነው። አንደኛው ዴሞክራሲ ለማምጣት በዘር መደራጀት የግድ የሚያስፈልግ ሁኔታ የለም። ሌላኛው ደግሞ አይደለም ይሄንን ክልል በዘር መደራጀትን እናቆም ቢባልም ደግሞ ሌላ ጫፍ የወጣ ችግር አለ። ያፈሩ ችግሮች ምንድን ነው ብለን ብንወስድ አንደኛው ችግር ብሔርተኝነቱ በከፍተኛ ደረጃ ኢትዮጵያ ውስጥ ጀምሯል። በዛ ምክንያት ነው ፈጽሞ አንድ ናቸው ሌሎች ማንም የማያውቃቸው እንደ ማስቃን እንደ ማረቆ ቀበናና ጉራጌ የሚከዳደሉበት ድሮ በምንማርበት አንድ ህዝብ እንደሆነ ነው የምናውቀው። ስለዚህ ብሔርተኝነት እየሄደ እየወረደ ሄደው ጫፍ ላይ የደረሰበት ሰዓት ላይ ያለን። ደቡብ ውስጥ ያለው ክልል ኢህአዴግ አቋም ኖረው አሁን ይወስዳል የሚል የለም። በመንግስት ስልጣን ላይ ያሉ በመሰረቱ በመጀመሪያ ደረጃ እነ ዶክተር አብይ ከፍተኛ ትኩረት ሰጥተው ፍትሐዊ በሆነ መንገድ ኢትዮጵያ ውስጥ ያለውን የአደረጃጀት ውሳኔ ሰጥተው ብሔርን ሳይሆን የአስተዳደር መዋቅሮች ለአስተዳደር አመችና በሆነ ሁኔታ ካላደራጁ በስተቀር ኢትዮጵያ ውስጥ ኢትዮጵያዊነትን የሚያጠፋው የዘር ክልሎች ናቸው። በደቡብ ውስጥ ተጨባጭ ሁኔታ ያለውን አንድ ነገር ልበልና እንደ ወደ አጠቃላዩ እመጣለሁ። ደቡብ ውስጥ ያለው ለምንድን ነው ዞንና ልዩ ወረዳዎች በራሳቸው ክልል ለመጠየቅ መብት የሚጠይቁት ስንል አንድ የመዋቅር ችግር ስላለ ነው። በደቡብ ህገ መንግስት አንጻር ስንል አንድ የአስተዳደር መዋቅር ያለው ክልል ዞንና ወረዳ ነው። ክልል የመንግስት መዋቅር ነው። ዞንና ወረዳ የአስተዳደር መዋቅሮች ናቸው። እያንዳንዱ ዞን ህገ መንግስቱ የሚለው ደግሞ ጥያቄውን ማቅረብ የፈለገ ምክር ቤት ያለው ዞን ላይ ነው ወይም ወረዳ ልዩ ወረዳዎች ላይ ነው። ስለዚህ መጠየቅ ያለባቸው በዞኖች ነው። አሁን በተለይ እስቲ አሁን እንደ ምሳሌ ልውሰድና የቀድሞ ከፋ አስተዳደር አካባቢ ያሉ ሶስት ዞኖች ቤንች ማጂ፣ ከፋ እና ሸካ የራሳቸው አንድ ላይ ሆኖ ያንን ጥያቄ ማቅረብ የሚችሉበት ህጋዊ መዋቅር የላቸው። ማቅረብ የሚችሉት በየዞኖቻቸው ነው። ግን እይታና እምነታቸው በየዞኖቻቸው ክልል የመሆን ጥያቄ ሳይሆን የቀድሞ አስተዳደር የከፋ አስተዳደር አካባቢ እንዲመለስላቸው ነው ጥያቄው፣ በተለያየ የፖለቲካ መድረኮችን ላይም የሚያነሱት። ስለዚህ የአስተዳደር መዋቅሩ ክልሉ ምክር ቤት ህገ መንግስት በሚያዘው መንገድ ነው እያቀረቡ ያሉት። ይሄ ደግሞ ሊሆን የሚችለው አሁን ያለው ሁኔታ የባሰ ደረጃ ላይ ሳይደርስ መንግስትም ሆነ የክልሉ መዋቅር አስቸኳይ እርምጃ የሚወስድ ከሆነ በተለይ የደቡብን በቀድሞ አምስት ክፍለ ሀገር በማደራጀት ወደ ህዝብ ውስጥ ገብቶ ሰላም ማምጣት ይቻላል። አምስት አስተዳደር አካባቢዎች ነበሩ ወደ አንድ ክልል የመጡትና እነኝን በመመለስ የተሻለ አደረጃጀት ብሔርን ሳይሆን የአስተዳደር እና የጂኦግራፊ ክልሎችን በማከለ መንገድ አስተዳደሩን በመዋቅር ብሔራዊ ክልሎችን በማፍረስ ሊሆን ይችላል። ይሄ ግን አንድ ተጨባጭ የማያስገዳ ሁኔታ አለ። አንደኛው ኢትዮጵያ ውስጥ የትግራይ ክልል ይህንን የጂኦግራፊያዊ ክልልን የሚቀበል ስሜት እንደሌለው ነው። በኢትዮጵያ ህዝብም እዛ ውስጥ ያየሁት ነው። ኢትዮጵያ ውስጥ በእኔ እምነት ክፍለ ሀገራዊ ፌዴራሊዝም ነው ለኢትዮጵያ አመቺ ብዬ የምወስደው እንጂ ብሔራዊ ፌዴራሊዝም ናት አይደለም። በተለያዩ ዓለም ሀገሮች የሚጠቀሙት ክፍለ ሀገራዊ ፌዴራሊዝም ነው። ለአስተዳደር አመቺ ክልሎችን በህዝብ ብዛት እያደረጁ ክፍለ ሀገሮችን የፌዴራል ስቴት አካል እንዲሆኑ በማድረግ ነው እንጂ ዘር እና ብሔርን በመከተል አይደለም ተጨባጭ ስራዎች የሚሰሩት። እና በኢትዮጵያ ውስጥ አሁን ያለው ችግር ለውጡን ለሚመሩ ሰዎችም ከፍተኛ ችግር የሚሆነው ሰፊ እድገት አድጎ ወደ ጫፍ የደረሰው ብሔርተኝነት ነው። ብሔርተኝነቱ እንዲያውም በልቅ ብሔሮች የበለጠ ጫፍ ይዟል። በኦሮሚያ ያለው ሰፊ ብሔርተኝነት ኦሮሚያ ክልልን በማፍረስ በክፍለ ሀገራዊ ፌዴራሊዝም ኦሮሚያ አራትም አምስትም በሌሎች ህዝቦች ጋርም ለምሳሌ ቦረና የግድ ሲዳማን ጌዲዮን አቋርጦ አዲስ አበባ ወደ ኦሮሚያ ሳይመጣ እንደ ድሮ በክፍለ ሀገር የሚደራጅበት ሁኔታ ሊፈጠር ይችላል የሚለው ጥያቄ ላይ ነው አሁንም ያለው። ስለዚህ ሰፊ ብሔርተኛ አለ ጊዜ የሚወስድ ውይይት ይጠይቃል ብዬ አምናለሁ። እና ደቡብ ውስጥ ያሉት በርካታ ብሔሮች ጥያቄ የሚያቀርቡትም ይሄንን ሁኔታ ጫፍ የወጣውን ብሔርተኛነትም እያዩ ነው። ሰፊ ችግር አለ ደቡብ ውስጥ አሁን በአስቸኳይ
እርምጃ ካልተወሰደ እያደገ የሄደው እነኚህ ዞኖች በአጠቃላይ ወደ ክልሎች የሚቀየሩበት ይሆንና ኢትዮጵያ በጣም ወይም በሚያስቅ መንገድ ወይም በሚገርም መንገድ በርካታ ክልሎች ያላት ሀገር ሆና ትፈጠራለች። አለዚያም አንድነቱ ላልቶ ወደ አጠቃላይ ችግር የሚንገባበት ሁኔታ ይፈጠራል የሚል እምነት ነው ያለኝ። አሁን ያሉት ማዕከል ላይ ያሉ ሰዎችን እየተረዱ የመጡበት ሁኔታ ነው ያለው። ብሔራዊ እነዚህ ክልሎችን አደረጃጀት የሚያጠና ኮሚሽን እንደሚቋቋም ከጠቅላይ ሚኒስትሩ ሰምቻለሁ። ግን አብዛኛው በእነኚህ ሂደቶች ላይ ብቻ ጊዜ ባይወሰድ ብዬ ነው አድቫይስ ማድረገው። ምን ሰፊ ጊዜ በተወሰደ ቁጥር በህዝቦች መሀል ያለው ቅራኔ እየሰፋ እርስ በርስ መገዳደሉ እየጨመረ እየሄደ ነው ያለው። ደቡብ ውስጥ ያለውን አደረጃጀት የዛሬ 15 ዓመት ቢፈጠር ኖሮ ኮሽታ ሳይኖረው ህዝቦች ተደራጅቶ አሁን የምናየው ችግር ላይፈጠር ይችል ነበር። በሲዳማና በወላይታ የተገዳደሉ ሰዎች በማረቆና መስቃን በቀቤና እና በጉራጌ በሸካና በሸኮች በኢትዮጵያዎች ከመምጣት አንድ ቀን በፊት ሸኮ የምትባል ወረዳ ላይ 2 ሰዎች ተገሏል። መሳሪያዎች የፖሊስ መሳሪያዎችን ጭምር የተደራጁ ሰዎች ቀምተው የሄዱበት አቅጣጫ ያልታወቀበት ሁኔታ ነው እየተፈጠረ ያለው። ስለዚህ ይሄ ሁሉ የአደረጃጀት ጥያቄን መነሻ ያደረገ ችግር ነው በደቡብ አካባቢ እየተፈጠረ ያለው። አደረጃጀት ጥያቄው ፍትሐዊ በሆነ መንገድ ተመልሶ ቢሆን ኖሮ ከህዝብ ጋር በመወያየት ማግባባት ይቻል ነበር። ፍትሐዊ አልነበር። ስለዚህ ፍትሐዊ ያልነበረ ጥያቄ አሁን ጫፍ እየወጣ ወደ ጥቃቅን ወደ ወረዳ እየወረደ ነው ያለው እና ሰፊ ችግር ይኖራል የሚል እምነት ነው ያለን። ምናልባት አቶ ጎዲ እዚህ ጋር አንድ ጥያቄ ላንሳ። እርስዎም የፓርላማ ተመራጭና ተወካይ ስለነበሩ እነኚህ ችግሮች በተለይም የአስተዳደር ችግሮች ከቀድሞ ጀምሮ ባለፉት 27 ዓመታት የነበሩ የታፈኑ ችግሮች እንደነበሩ የምናውቀው ነው። ምናልባት እንግዲህ ይሄ የኢትዮጵያን ፓርላመንት አጠቃላይ አሰራር ግልጽ ባደርግ የተሻለ አረዳድ ይኖራል። ፓርላማ አንድም ቀን ይህን ጉዳይ አንስቶ አያውቅም። ፓርላማ ውስጥ ይህን ለማንሳት መንገድም አቅጣጫውም የለም። የኢትዮጵያ ፓርላመንት የህዝብ ተወካይ ሳይሆን የኢህአዴግ ተወካይ ነው። ይሄ በግልጽ አለ። በህገ መንግስቱ ላይ የሚለው ለመረጠው ህዝብ ለህልውናውና ለኢትዮጵያ የሚል ነው የሚያስቀምጠው። በፓርላማ አሰራር ግን ደግሞ አንድ የፓርላማ አባል ድምፅም ለሌላ ሰው ኢህአዴግን ተቃውሞ በተናገረ ቁጥር በቀን ወንበሩን ይለቃል ነው የሚለው። ስለዚህ የኢትዮጵያ ፓርላማ አሰራር አጠቃላይ ሳይቀየር ኢትዮጵያ ዴሞክራሲ የሆነ አሰራር መፍጠር ይቻላል ብዬ አልወስድም። ፓርላማ አንድም ቀን ይሄን አንስቶ አያውቅም። እኔ በነበርኩ ጊዜም ከዛ በፊትም የምንከታተለው ነው። ፓርላማ አንስቶ ተወያይቷል። የኢትዮጵያ ህዝብ ውስጥ ያሉትን ችግሮች አንስቶ አይቷል። እንኳንስ በነበርኩበት ጊዜ ኢትዮጵያ መስቀልቅላ ወጥቶ በምናይበት ጊዜም ቢሆን የኢትዮጵያን ችግር አንስቶ አይዋይም። አንስቶ መወያየት የሚችለው መቼ ነው? ኢህአዴግ አጀንዳ ሰጥቶ ይሄን ይሄን ተወያዩ ሲል ብቻ ነው። በሚባለው መስመር ነው የተነገረውን ቋንቋ ተናግረው ነው እና ይሄ ባለበት ሁኔታ የኢትዮጵያ ፓርላማ የተወያየበትን ችግር አንስቶ የተወያየበትን አይቻላቅም። ከፓርላማ በላይ ውይይቶችን ስናደርግ የነበረው በድርጅት መድረክ ነው። ጥያቄው እናነሳለን። ጥያቄውም ጥናት ነው የሚባለው። አንዳንዴ እንደገና በጥያቄው በማንሳታችን ይገመገም ይባላል። ተግሳጽ ይደርሳል፣ ቅጣትም ይደርሳል። እንዲህ ነው የነበረው እንጂ የኢትዮጵያ ፓርላማ የህዝቡን ችግር አንስተው በራሱ አጀንዳ ቀርጾ የሚወያይ ተቋም አይደለም። ይሄ ጥያቄ አሁን መፈንዳቱ የድሮ ውጤት ነው ወይንስ አዲስ ሌላ አጀንዳ ተጭሮ የተሰጣቸው ነው ብለው ያምናሉ? አዲስ ነው ብዬ አላምነው። ካለው የፖለቲካ ፍትሐዊነት ውጤት ነው። ደቡብ እንደ ክልል ሲደራጅ በእንዲህ መልክ መደራጀት አልነበረበት። ሲዳማ ሰፊ ህዝብ ነው። ሲዳማ ውስጥም ገብቼ ሰፊ ቦታ አዋይቼ አውቃለሁ። ሀዲያ ውስጥም ገብቼ አዋይቼ አውቃለሁ። የህዝቡ ችግር ሳይሆን የኢትዮጵያ ፖለቲካ ፍትሐዊ ሆኖ አያውቅም። የደቡብን አደረጃጀት ሲፈጥር ከሌሎቹ የኢትዮጵያ ህዝቦች አንጻር አይደለም የተደራጀው። የኢትዮጵያ ክልሎች አብዛኛው የተደራጁት አትሊስት ተመሳሳይ ስነልቦና በአንድ መልክዓ ምድር አካባቢ በቅርበት ባላቸው ወይም ብሔርን በተከተለ ነው። ኢትዮጵያ ግን ደቡብ ክልል ጭራሽ የማይገናኝ ከማጂ ተነስቶ አዋሳ ወደ ደርሶ መልስ ወደ 3000 ኪሎ ሜትር የሚሆን ነው። አደረጃጀት ኢፍትሐዊ ነው በነበረው ስርዓት ውስጥም ቢሆን። ያ ኢፍትሐዊነት አሁን ብቻ አይደለም የሚጠየቅ የነበረው፣ በጣም የቆየ ጥያቄ ነው። ሲዳማ እኔ ከትግራይ አላንስም፣ ከሀረሪ አላንስም። መልካም ምድሩም ኩታ ገጠም ነው። ታሪክም የሚያውቀው ረዥም ጊዜ የራሱን የቻለ ክፍለ ሀገር የነበረ ነው። እንደዚህ መሆን አይገባም የሚል ጥያቄ አንስተው የተገደሉ ሰዎችም ጭምር አንተም እንደምታውቀው እኔም አውቃለሁ፣ በየድርጅት መድረኮቹ በማንሳታቸው እስር ቤት የገቡ
ክልልን ለመተስተር ጥያቄ የሚያነሱ ተብሎ ትርጉም ተሰጥቷቸው ስቃይ የደረሰባቸው ቤተሰቦች እንዳሉ አካል ይሄ እንግዲህ ከምን የተነሳ ነው ብዬ ሶስት ደቡብ አካባቢ ያለውን አጠቃላይ ህዝብ እንደፈለግን መምራት እንችላለን የሚል ከህወሓት አባላቶች የተያዘ መንፈስ ነው ይሄንን የደቡብን አጠቃላይ ችግር አሁንም ቢሆን እየፈጠረ ያለው። ስለዚህ ያ የነበረው በመጀመሪያ ክልሉ ሲደራጅ የነበረው ጥያቄ ነው። ያ መቶ አሁን ጥያቄውን መጠየቅ የሚያስገድል የሚያሳስብ የሚያሰቃይ አይደለም የሚል ደረጃ ላይ ስለደረሰ ነው አሁን ጥያቄዎቹ እየበዙ እየመጡ ያሉት እንጂ አዲስ ነው ብዬ አልወስድም። በወቅቱ ቢፈታ ኖሮ ይሄ ሁሉ አሁን የምናያቸው በጣም የወረዱ እስከ ወረዳ እና መንደር የወረዱ የህዝብ ግጭቶችን መለያየቶችን አያመጣም ነበር የሚል እምነት አለኝ። አቶ ጎዲ፣ በመጨረሻም እንግዲህ በደቡብ ክልል ላይ ግጭቶች አሉ፣ ዜጎች እየተገደሉ ነው፣ ዜጎች እየተፈናቀሉ ያሉበት ሁኔታ ነው ያለው። ጥያቄዎች እየተነሱ ነው ያሉት፣ የክልል ጥያቄ አለ፣ በተለያየ ቦታ ላይ የይገባኛል ጥያቄዎች አሉ፣ እንዲሁም የአስተዳደር ጥያቄም የሚነሳባቸው አካባቢዎች አሉ። አስተዳደሩ ትክክል አይደለም፣ አመራሩ ትክክል አይደለም፣ ባለስልጣናት ከድሮ በተለይ ደግሞ ከህወሓት ጋር የተቆራኙ ናቸው የሚሉ ጥያቄዎች እየተነሱ ነው ያሉት። በኮንሶ ጥያቄዎች አሉ፣ ቤንች ማጅ ላይ ጥያቄ አለ፣ ጉራጌ ላይ ጥያቄ አለ፣ ግጭት አለ፣ ሲዳማ ጥያቄ አንስተዋል፣ ወላይታ ጌዲዮ ግጭቶች አሉ። በአጠቃላይ ደቡብ ክልል የተረጋጋ ሰላም ያለበት አይደለም። ምናልባት ጥያቄዎቹ እንደው ዜጎች ብዙ እያፈናቀለ ዜጎች በየዕለቱ ስቃይና መከራ ውስጥ እያሉ እየተሳቀቁ የሚኖርበት ሁኔታ ያለበት ሁኔታ ነው ያለው። እርስ በርስም የመጋጨት ነገሮች አሉና መፍትሄው ምንድን ነው? መፍትሄው ነው ትልቁ ነገር። ግጭቶችን እያነሳን ስለ ግጭቶቹ ማውራት ቀላል ሊሆን ይችላል፣ ግን መፍትሄው ምንድን ነው? ባለፉት 27 ዓመታት እንድንጋጭ፣ ዘር ከዘር እንዲታሰብ፣ በድንበር እንድንጋጭ፣ በአመለካከት እንድንጋጭ፣ የኔ ነው ያንተ ነው የሚሉ ነገሮች እንድንጋጭ ህገ መንግስቱም ያን እድል የፈጠረበት ሁኔታ አለና አሁን አዲሱ አስተዳደር እነኚህን ነገሮች ሁሉ ለመፍታት ትልቅ ኃላፊነት እንዳለበት ይሰማኛል። ግን ምንድን ነው መፍትሄው? በቦታው ተገኝተው ህዝቡን አነጋግረዋልና መፍትሄው ምንድን ነው ይላሉ? መፍትሄው እንግዲህ የአጠቃላይ የኢትዮጵያ የችግር አፈታት አካል ነው የሚሆነው ብዬ መወስደው። ደቡብ ሰፊ ክልል ነው፣ ወደ 30 ሚሊዮን ህዝብ ያለበት፣ አጠቃላይ የኢትዮጵያ ሀብትም ከግማሽ የሚሆን ያህል ሀብት ያለበት ሀገር ነው። ያ ሆኖ ግን ለብቻው የተነጠለ መፍትሄ ይኖረዋል የሚል እምነት የለኝም። የአጠቃላይ የኢትዮጵያ የችግር አፈታት አካል ነው የሚሆነው ብዬ ነው የምወስደው። የችግር አፈታት አሁንም ቢሆን ችግር አለው ብዬ ማየው ደቡብ ውስጥ ያሉትን ችግሮች ለመፍታት በተናጠል መሄድ የሚያዋጣ አይደለም። የበተናጠል መፍትሄ አይሆንም። የቤንች ማጅን ችግር በቤንች ማጅ አካባቢ ብቻ፣ ከፋ ውስጥ ያለውን ችግር በከፋ አካባቢ ያለውን ብቻ፣ ጉራጌ ውስጥ ያለውን ችግር በጉራጌ አካባቢ ብቻ ነጥሎ በማየት ሊፈታ የሚችል ሁኔታ የለም። እንደ ኢትዮጵያ የደቡብን ክልል የኢትዮጵያ ችግር አፈታት ውስጥ አንዱ አካል ነው ብዬ እንዳስቀመጥኩ ይሄ መፍትሄ ሊሆን አይችልም። ህዝቡ በሚያምነው ሰዎች ውይይት ቢደረግ ከውይይት ያፈነገጠ ህዝብ ነው ብዬ አልወስድም። በደቡብ አካባቢ ያለው ህዝብ እውነት ኢትዮጵያ ውስጥ ያለው ባህል አካል ነው። ራሱ ችግሮችን በመፍታት በጣም የቆየ ልምድ አለው። ልምዱን፣ ታሪኩን እና ማንነቱን በማክበር የሚደረጉ ውይይቶች ውጤታማዎች ናቸው። በእኛ አካባቢ ካሉት በርካታ ወደ የተዋወቁ ሰፊ ህዝብ ያላቸው ወደ 6 ብሔሮች አሉ። እነኚህን ሰዎች በጋራም በተናጠልም አወያይቼ አይቻለሁ። አንድነቱን መፍጠር ምንም ችግር የለባቸውም እና ህዝብ የሚፈልገው ማንነቱን ጠብቆ ኢትዮጵያዊነቱ ተከብሮ በአንድ ፍትሐዊ በሆነ አመራር ውስጥ መታቀፍን የሚጠላ ህዝብ የለም። ያንን ፍትሐዊ የሆነ አመራርና አሰራርን ለማምጣት የሚታመን ሁኔታ ነው አልታ ያላቸው። ስለዚህ የደቡብን ችግር ለመፍታት የሚያስፈልግ ከሆነ የደቡብ ህዝቦችን በመዋየት የአገር ሽማግሌዎችን ባህላቸው፣ ወጋችን በመጠቀም ችግሮችን እንደ አጠቃላይ መፍትሄ መስጠት ነው። እኔ እንደ እኔ ከሆነ በደቡብ ላይ ብቻ አተኩረን ካየ ነው መፍትሄ ይሆናል የሚለው በየአካባቢው ችግሮች የተፈጠሩበትን ቦታ ብቻ ሳይሆን ችግሮችን ባልተፈጠሩበት ቦታ ሄደው የሚታመኑ የህዝብ ልጆች፣ ባህል፣ የሀገር ሽማግሌዎች፣ ሌሎችም ምሁራኖች የተሳተፉበት ውይይት በማድረግ ሊሆን የሚችል ምክንያታዊ የሆነ የአስተዳደር መዋቅሮችም እንዲፈጠሩ ከህዝቡ ጋር ውይይት በማድረግ መግባባት ላይ መድረስ በጣም የሚከብድ ነገር ሆኖ አልታየኝም። መፍጠር ይቻላል። ይሄ በፍትሃዊ የሆነና በሚታመን አካሄድ ከሄድን ግን አሁን ደኢህዴን የክልሉን አወቃቀር ያጠናል የሚባለው አንደኛው የደኢህዴን አባላት ሂዶ እንኳን ሰው ቢጠይቅ ማንም የሚያስበውን መልስ የሚሰጠው ሰው የለም።
ምክንያቱም ረጅም ጊዜ ደኢህዴን የሚባለውን ሲሰሙ እውነትን ነው የሚደብቁት። ስለዚህ ምንም አይነት መፍትሄ ሊሆን አይችልም። እና ይሄ ሁኔታዎች ምን ያሳያል ብለህ ካልከኝ ኢትዮጵያ ውስጥ ያለው ለውጥ በኢህአዴግ ዙሪያ እንዲፈጸምና ኢህአዴግ የለውጡ መሪ እንዲሆን ነው። በመንግስት መዋቅራት ባየሁት፣ ባነጋገርኳቸው፣ በጓደኛነትም በቀረብኳቸው ያየኋቸው የለውጥ ስሜቶች ኢህአዴግ የሚባለው ድርጅት እንዳለ ሆኖ የለውጡ መሪ ሆኖ እንዲሄድና ኢህአዴግ የለውጥ ሐዋርያ እንዲሆን ነው እየተፈለገ ያለው። ግን ኢትዮጵያ ውስጥ ያለው ለውጥ እውነት ያለው ኢትዮጵያ ውስጥ ያለው ለውጥ የኢህአዴግን እንደ ድርጅት መፍረስና ኢህአዴግ ያዋቀራቸው ብሔራዊ ክልሎች መፍረስን በእጅጉ የሚጠይቅ ነው። የደቡብ ውስጥ ያለው ማወቃቀር የዛ አካል ነው የሚሆነው። ምክንያቱም 56 የታወቁ ብሔሮች አሉ። 56 ክልል ደቡብ ውስጥ መፍጠር ምክንያታዊ ብዬ አልወስድም። ይሄንን ላለመፍጠር ከተፈለገ ደግሞ ህዝቦች በቀድሞ በሚያምኑት የአስተዳደር መዋቅሮች ውስጥ ህዝቦች መጀመሪያም ሲጠይቁ ደኢህዴን በነበረ ጊዜም ጥያቄ ሲነሳ የአስተዳደር 5ቱ ክልሎች እንዲመለስ የሚል ጥያቄ ነበረ ብዙ ጊዜ የሚነሳው እና ያ መዋቅር ተመልሰው ሰዎች በመወያየት መግባባት ላይ መድረስ ይቻላል የሚል እምነት አለኝ። እኛም ድርጅት የኢትዮጵያ ደቡብ ምዕራብ ህዝብ ህብረት ብለን አቋቁመን በሰፊው ህዝብ ተቀብለው ማዕከላዊ ኮሚቴ ሙሉንም አስመርጠን ጨርሰን ነው የመጣነው እና ለህዝቡ አስረክበን ነው የመጣሁት እና ያየሁት ስሜት ኢትዮጵያ ክፍለ ሀገራዊ ፌዴራሊዝም እንዲኖራት ነው። በዛ መልክ ነው እኛ ፖለቲካ ፕሮግራማችን ያለው። ማንም ዘርን የተከተለ አይደለም። በዛ ክልላዊ ፓርቲ ሆንና ዘርም ማንነው ማንም ሰው ዘርን ሳይከተል ሃይማኖትን ሳይከተል ማንም ሰው ተሳትፎ የሚያደርግበት የፖለቲካ ድርጅት ሆነ እንዲወጣ ነው የህዝብም እምነት የነበረው። ስለዚህ ኢትዮጵያ ውስጥ ያለው ያንን ስሜት ሳየው ኢትዮጵያ ውስጥ ያለው ሁኔታዎች በዛ አይነት የሚደረጁ ሰፊ ህዝብ በቀላሉ የሚሳተፍበት ሆኖ ማግለልን ማቆም ይቻላል። ማግለል ከሌለ አንድነት ይኖራል ብዬ ወስዳለሁ እና የኢህአዴግን መፍረስ የሚጠይቅ የደኢህአዴግን መፍረስ የሚጠይቅ ሆኖ ያለ ነው። ያንን በመተው የህዝብን ስሜት በመተው እኛ ባለንበት እኛ በቆምንበት በእኛ ዙሪያ እኛን መፍረስ ሳይጠይቅ ህዝቡ ለውጥን ይቀበል የሚለው ሰፊ ችግር ሆኖ ነው ያየሁት እና አሁንም የዘር ክልሎችም እየተበራከቱ የሚሄዱት ሁኔታው ዘረኛነቱ ጫፍ የወጣ ስለሆነ ነው። ያ ጫፍ የወጣው ዘረኛነት በኢትዮጵያ ውስጥ ምናልባት መልክ አልያዘ አጠቃላይ የአገሪቷን ወደ ችግርና ቀውስ ውስጥ የሚከት ሆኖ ነው ያየሁት። ያንንም አመራር ላይ ያሉ በኢትዮጵያ በክልልም በፌዴራልም ያሉ ሰዎች እየተረዱ ነው የሚመስለኝ። ብዙ ሰዎችንም ለመነጋገር የሞከርን ነው። ስለዚህ እነኝም እየተረዱ ነው የሚመስለኝ። ግን ለውጡ ለማስገድ ለውጡን ህዝቡ በሚጠይቀው መሰረት ለማስገድ ግን ሰፊ ችግር እንዳለና በአጭሩ ያንን ለማድረግ እንደማይቻል በሂደት ግን አሁን ያስቀመጥኩት አቅጣጫ ለኢትዮጵያ አመቺ እንደሆነ የሚታመንና አብዛኛው ሰው መግባባት ላይ የደረሰበት ሁኔታ ነው ብዬ ነው መወስደው። አቶ ጎዲ ባይከዳ የኢትዮጵያ ፓርላማ ውስጥ የገጠር ልማት ቋሚ ኮሚቴ ምክትል ሰብሳቢ የነበሩ እንደዚሁም የኢትዮ ኤዥያ ዴስክ ሰብሳቢ የነበሩ ናቸው። መስመር ላይ ተገኝተው በደቡብ ክልል ላይ ያለውን አጠቃላይ ሁኔታ በዛው ተጉዘው የታዘቡትን ስላካፈሉን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አሜን አሜን። እግዚአብሔር ይስጥልኝ። አመሰግናለሁ።